የህዋትን አከርካሪ ለመስበር መንግስት ድምጹን አጥፍቶ ሲከውን የቆየው ስራ አሁን ውጤቱ በጋድ መታየት ጀምሯል። ወሳኝ የውጊያ ግንባሮች በደቡብ፣ በሰሜን፣ በምስራቅና በምዕራብ የተከናወኑት ፋታ የማይሰጡ ወታደራዊ ኦፕሬሽኖች በመጨረሻ የህዋት ጦር በከፍተኛ የኃይል መዛባትና መናድ ውስጥ እንዲገባ አድርገውታል። በራያ ግንባር ትነክ ሲጠቀምባቸው የቆየባቸው 3 T55 እና 1 T62 ታንኮችን ጨምሮ በርካታ የጦር መሳሪያዎችን ጥሎ ሸሽቷል ተብሏል። አሁን ቁስለኛ ማሸሽ፣ የተደራጁ ማጥቃትና መከላከል የሚለው የውጊያ ስልት ከህዋት መንደር ጠፍቷል። በአንዳንድ ግንባሮች አባራሪና ተባራሪ አይነት ውጊያ ውስጥ ተገብቷል። በዛሬው ዕለት ባላማጣ አቅጣጫ ማይጨው በጥምር ጦሩ እጅ ገብታለች። ከመቀለ በደቡብ አቅጣጫ ያለው ኃይል በስተምስራቅ በበረሃሌ ውቅሮ አቅጣጫ ካለው ኃይል ጋር በመናበብ ወደ መቀለ እየተጠጋ ነው ተብሏል። ከሽረ መያዝ በኋላ አክሱምና አድዋም ተራቸውን እየጠበቁ ነው። ህወሓት ዛሬ ከትግራይ ወታደራዊ ኮማንድ በሚል ባወጣው መግለጫ ከዚህ በኋላ የሚቀር የለም፣ መላ የትግራይ ህዝብ ለህልውና ስትል ተነስ ብሏል። ሁለት ዓመት ሙሉ በህወሓት ጦርነት አይከፍሉ ዋጋ የከፈለው የትግራይ ህዝብ ከዚህ በኋላ ለህወሓት ማናቸውንም ጥሪ ጆሮ የሚሰጥ አይመስልም። እነ አቶ ጌታቸው ረዳ እንደሆነ ለአመል ያህል ከሚቀርብን አንድ ጊዜ እንጣራ ብለው እንጂ ከዚህ በኋላ የትግራይ ህዝብ በህወሓት ጥሪ ሌሎች ወራትን ወይንም ተጨማሪ ዓመታትን ዋጋ ለመክፈል ዝግጁ አይደለም። ነገሩ ሲያልቅ አለቀ ነው። የሚያሳዝነው ሲያልቅ አያምር መሆኑ ነው። የእነ አቶ ጌታቸው ረዳ ፍጻሜ የእነ ስዩም መስፍንና አባይ ጸሐዬን ለመሆን የተቃረበ ይመስላል። ልዩነቱ ያለፈው የህወሓት ሰዎች መደበቂያና ትንፋሽ መግዣ የነበረው ቆላ ተንቤን አስቀድሞ በጥምር ጦሩ እጅ መግባቱ ነው። በአሁኑ ሰዓት የኢትዮጵያ ጥምር ጦር ወደ ትግራይ በጥልቀት እየገባ ባለበት በአሁኑ ሰዓት የህወሓት ወታደራዊ ቁመና አከርካሪው ተመትቷል እየተባለ ነው። ይህንንም ጦርነት ባለው አቅም ሊያስቀጥል የሚችልበት እድሉ ያከተመ ሆኗል። ቡድኑ ይህንን ሀቅ ካለፈው አርብና ቅዳሜ አንስቶ ለምዕራባውያን ኃይላት ቁልጭ ባለ ቋንቋ አልቻልኩም ሲል ተናግሯል። የህወሓት ወሳኝ ናት የተባለችው ሽረ ከተማ በጥምር ጦሩ እጅ የመውደቋ ጉዳይ የምዕራባውያኑ ኃይላት ህወሓት በእርግጥም እንዳልቻለ እንዲረዱት አድርጓቸዋል። ከቀናት በፊት በምዕራባውያን ዲፕሎማቶችና በህወሓት ሰዎች መካከል የተከናወኑት የመረጃ ልውውጦች የህወሓት ጉዳይ ያከተመ መሆኑን የሚያመላክቱ ናቸው። ከዚህ በኋላ ነበር ሳማንታ ፓወር፣ አንቶኒዮ ጉቴሬዥ፣ ቦብ ሜንዴዝ እና አንቶኒ ብሊንከን ጨምሮ ሌሎችም በመግለጫዎቻቸው ያዙ ይልቀቁኝ ሲሉ የተሰሙት። አሁን ባለው የህወሓት ኃይል መዛባትና መናድ ጦርነቱ እያበቃ ብቻ ሳይሆን አብቅቷል ወደሚባልበት ደረጃ እየተቃረበ ነው። አምባሳደር ሬድዋን ሁሴን በዛሬው ዕለት በትዊተር ገጻቸው ላይ ያሰፈሩት አንድ መልእክት አለም። ከአሁን በኋላ የጦርነቱን ምዕራፍ እየዘጉ የሚታሰበው የትግራይ ህዝብ እርዳታ ስለሚያገኝበትና የተቋረጡት አገልግሎቶች ስለሚመለሱበት ነው። የትህነግ ጦር አከርካሪው ስለተመታ እየፈራረሰ ነው። በቅጡ መከላከል ውስጥ እንኳን የለበትም። ቀጣይ ስራዎች ህዝቡን ማረጋጋት፣ መቀለን ጨምሮ ሌሎች ከተሞችን በቀላል መስዋዕትነት ነፃ ማውጣት፣ የተበተነውን የህወሓት ታጣቂ መሰብሰብና የተሃድሶ ስልጠና ወስዶ ወደ ሰላማዊ ኑሮ እንዲመለስ ማድረግ ነው። ከዚህ ውጪ የዚህ ጦርነት አድራጊ ፈጣሪ ወይንም ማስተር ማይንድ የሆኑትን ደግሞ አድኖ በመልቀም ለፍርድ ማቅረብ ነው። በህዝብ ውስጥ ያሉት ቅሬታዎች እንዲስተካከሉ መስራት፣ ጦር መሳሪያዎችን መሰብሰብ ከመንግስት የሚጠበቀው ዋነኛ ስራ ነው። ነገሩን ከወደ ፍልሚያው ጉዳይ ስንመልሰው ህወሓት በሰሜን ወሎ አቅጣጫ በግራ ካሶ ተራራ ለወራት እየተከላከልኩ መዋጋት እችላለሁ ብሎ ነበር በርካታ ሰንሰለታማ ምሽጎችን የገነባው። በዚህ ሰንሰለታማ ተራራ ህወሓት ውስጥ ውስጡን ከፍተኛ ጦር በመሰግሰግ የጦርነቱን ጊዜ ለማራዘምና የኢትዮጵያን ጥምር ጦር ወደ ትግራይ መሃል የሚያደርገውን እንቅስቃሴ ለመግታት ሰፊ ዝግጅት አድርጎ ነበር የቆየው። ተራራው በውስጡ ብዙ ተራሮችን አቅፎ የያዘና ከከፍታውም የተነሳ አንዳንድ ጊዜ በጉም የሚሸፈን ነው። ግራ ካሶ ቁጥቋጦዎች፣ በሰው ቁመት ልክ የሚሆኑ የሳር ዝርያዎችን የያዘ ድንቅ የተፈጥሮ ቦታ ነው። ብርዳማና የበረዶ ውርጭ የሚፈላበት ነው ይባላል። የአካባቢው ብርድ እጅንም እግርንም ምላስንም ጭምር የሚያስር ነው።
ተራራው እንኳን በጦርነቱ በሰላም ጊዜም ፈታ ብሎ ለመጎብኘት ቢሆን እንዲቀላል አይደለም። ልብ ይፈትናል። ወደ ላይ ሳይውት አቀበት ወደ ታች ሲመለከቱት ቁልቁለት ነው። በዚህ ተራራ ሰንሰለት አንዱን የተራራ ኮረብታ ወጣው ሲባል በሌላኛው የኮረብታናት ላይ ሌላ ተራራ ይታያል። በዚያ አቅጣጫ የተሰራው ጥርጊያ የመኪና መንገድ እንደ ዘንዶ የተጠመለመለ ነው። እንግዲህ በእንዲህ አይነቱ እጅግ አደገኛ ቦታ ነው ህወሓት ተጨማሪ ምሽጎችን ገንብቶ አነጣጣሪ ጦር መሳሪያዎችን አጥምዶ በውጊያ መነጽሮች የሚመጣውን በርቀት እየተከታተለ ጥምር ጦሩን ዋጋ ለማስከፈል አድፍጦ የቆየው። በዚህ አቅጣጫ ህወሓት የደበቀውን ከባድ መሳሪያ ለማውደም ድሮኖችና በአጠቃላይ አየር ኃይሉ ከቀናት በፊት ሥራቸውን ከውነዋል። ነገር ግን ጥምር ጦሩ ወደ ለየለት የመጨረሻው የማጥቃት እንቅስቃሴው ሲገባ ህወሓት በእግር አካሶ ሰንሰለታማ ተራሮች ላይ ከፍተኛ ኃይል እንደ ሰገሰገና የተራራውንም የተፈጥሮ አቅም ተጠቅሞ በጦሩ ላይ ከባድ መሥዋዕትነት ለማብዛት ያቀደ መሆኑ በሚገባ ግምት ውስጥ ስለገባ ይህንን ኃይል ቆርጦ ከጨዋታ ውጪ ከማድረግ ሌላ አማራጭ የነበረበት ሁኔታ አይደለም። እናም ጥምር ጦሩ በሰቆጣ ዛታና ወፍላ በኩል በማድረግ የእግር አካሶን ተራራ ቆርጦ ወደፊት መገስገሱን ተያይዞታል። በተመሳሳይ ከቆቦ ዋጃ አላማጣ የዘለቀው ይኸው ጦርም ወደ ማይጨው መገስገሱን የሚያቆም አልነበረም። በመሆኑም ግራ አካሶ ላይ ቁጭ ብሎ ሲጠባበቅ የነበረው የህወሓት ጦር እዚያው በተሸሸገበት በቆረጣ ከጨዋታ ውጪ ሆኗል። የግራ አካሶ የህወሓት ኃይል በመጨረሻ እንደተቆረጠ ስለገባው በጥምር ጦሩ ጥቃት ሲደርስበት ከመፈረካከስ ውጪ ምንም አይነት አማራጭ አልነበረውም። በዚህኛው የውጊያ ስልት ጥምር ጦሩ ሊከፍል የነበረው ከባድ መሥዋዕትነት በቀላሉ ማስቀረት ተችሏል። እጅግ አስቸጋሪውን የግራ አካሶን ተራራ ስለተቆረጠ ሳይዋጋ ለመልቀቅ ተገዷል ማለት ነው። ነገር ግን በአሁኑ ሰዓት በዚህ አቅጣጫ የተሰገሰገው ኃይል እጅ እንዲሰጥ እየተደረገ ነው። አሻፈረኝ ብሎ ለውጊያ የሚጋበዘውን ደግሞ የለቀማውን ሥራውን ጥምር ጦሩ እየከወነው ነው። በዚህ ተራራ የሚገኘው ከፍተኛ ቁጥር ያለው የህወሓት ኃይል በተጠና የውጊያ ስልት ከጨዋታ ውጪ እንዲሆን መደረጉ በአሁኑ ሰዓት የመቀለውን መንገድ የቀለል አድርጎታል። አላማጣን የተቆጣጠረው ጥምር ጦሩ ወደ መሃል ማይጨው እየገሰገሰ ነው። አሁን ሙሉ በሙሉ ጦርነቱ ጠቅልሎ ወደ ትግራይ እምብርት ገብቷል ተብሏል። በእንዳ አባጉን አድርጎ ወደ ማይጠምሪያ አዲያርቃይ ወጥቶ የነበረው የህወሓት ጦር በማይጠምሪም በአዲያርቃይም ከመደምሰሱን ባሻገር የሽረ ከተማ በጥምር ጦሩ እጅ መግባቱ በሽረ ከሚገኘው እዝ ምንም አይነት አቅርቦት እንዳያገኝ አድርጎታል። በመሆኑም በዚህ መስመር ያለውና ወደ ሰሜን ጎንደር ዘልቆ ከዓመት በላይ የከረመው ኃይል በአሁኑ ሰዓት በሽረ መያዝ ትርጉም ያጣ ሆኗል አሰላለፉም። ታዲያ ትህነግ መፈረካከሱን ተከትሎ ደጋፊዎቹና አይዞባይ አካላት በሙሉ ድምፃቸውን እያሰሙለት ነው። የኢትዮጵያና የኤርትራ ጦር ወደ ትግራይ ገብቷል፣ የዘር ማጥፋቱ በድጋሚ ተጀምሯል የሚለው ከባድ ጫጫታ አየሩን ሞልቶታል። ከሰሞኑ በኢትዮጵያ ጉዳይ ሲመክር በታየው ዩናይትድ ኪንግደም የፓርላማ አባል የሆኑ ሰው ጀርሚ ሃንት በማንኛውም መርማሪ ወይንም ማጣሪ አካል ምርመራ ተደርጎበት የዘር ማጥፋት ነው ባልተባለበት ሁኔታ በፓርላማ ፊት ቆመው በሙሉ አንደበታቸው የትግራይ ዘር ማጥፋት እያሉ ሲናገሩ ተሰምተዋል። ሰውየው በትግራይ ያለው የዘር ማጥፋት እስካልቆመ ድረስ ለኢትዮጵያ መንግስት የሚሰጠው የትኛውም እርዳታ መቆም አለበት ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉቴሬሽ የትግራዩን ጦርነት መፋፋም ተከትሎ በዚያው በኒውዮርክ በሚገኘው የተባበሩት መንግስታት ድርጅት ጽህፈት ቤት ለጋዜጠኞች ትናንቱን መግለጫ ሰጥተዋል። ጉቴሬሽ በዚሁ መግለጫቸው በአሁኑ ሰዓት የኢትዮጵያ ጉዳይ ከቁጥጥር እየወጣ ነው፣ ህገወጥ ተግባራትና ውድመቶች አስፈሪ ደረጃ ላይ ደርሰዋል፣ የማኅበረሰቡ ማኅበራዊ ትስስር እየተበታተነ ነው፣ በትግራይ ያለው ጦርነት አሁኑኑ መቆም አለበት፣ የጦርነቱ መቆም የኤርትራ ጦር ከኢትዮጵያ ጠቅልሎ መውጣቱን ጭምር ይመለከታል፣ ለዚህ ችግር ምንም አይነት ወታደራዊ መፍትሄ የለውም ብለዋል። በዚህ ጦርነት ሲቪሎች እጅግ ከባድ የሆነ ዋጋ እየከፈሉ ነው። የመኖሪያ ቤት አካባቢያቸውን ጨምሮ የጅምላ ጥቃት እየተፈጸመባቸው ነው። በዚህ ጦርነት መሠረተ ልማቶች ወድመዋል፣ ሰዎችም አልቀዋል። በነሐሴ ባገረሸው በዚሁ ጦርነት በርካታ ሰዎች በአዲስ መልኩ ተፈናቅለዋል። ሁሉም ተፋላሚ ኃይላት ዓለም አቀፍ የሰብአዊ መብት ሕግጋትን ማክበርና የሲቪል ዜጎችን ደህንነት መጠበቅ አለባቸው። በዚህ ጦርነት ሕይወት በማዳን ሥራ ላይ ተሰማርቶ የነበሩ ሁለት የሰብአዊ እርዳታ ሠራተኞች ተገድለዋል። አሁን በዚያ ያለው የምግብ አቅርቦት እያለቀና ወደ መጨረሻ ደረጃው እየደረሰ ነው። አሁን ጦርነቱ እንደገና አገርሽቶ ይቅርና ጦርነቱ ከማገርሸቱም በፊት በነበረው ግጭት በትግራይ በአማራና በአፋር ክልል 13 ሚሊዮን ሕዝብ ለምግብ አቅርቦት ጠባቂነት ተጋልጧል ብለዋል።
ቀጠል አድርገውም ከጦርነቱ ማገርሸት በኋላ ለትግራይ ይቀርብ የነበረው እርዳታ ለሰባት ሳምንታት ያህል ሙሉ በሙሉ የተቋረጠ ሲሆን በአፋርና በአማራ ክልል ያለው የእርዳታ አቅርቦት ደግሞ መስተጓጎል ገጥሞታል ብለዋል። በመሆኑም ሁሉም ተፋላሚ ኃይላት ለተጎጂ ችግረኞች ተገቢውን የእርዳታ አቅርቦት እንዲደርስ የመተላለፊያ ኮሪደሮችን ክፍት ማድረግ አለባቸው። አሁን ባለው ሁኔታ የተባበሩት መንግስታት ድርጅት የአፍሪካ ህብረት ጦርነቱን እንዲያበቃ የጀመረውን ጥረት ለመደገፍ ዝግጁ ነው። በመሆኑም የመጨረሻው የፖለቲካ መረጋጋት እንዲፈጠርና በሁለቱ ተፋላሚ ኃይላት መካከል በአፋጣኝ ውይይትና ድርድር እንዲጀመር እንጠይቃለን። ለዚህ ደግሞ ዓለም አቀፉ ማህበረሰብ በአንድነት በመቆም ድጋፉን መስጠት አለበት ብለዋል። ጉቴሬሽ በዚሁ መግለጫ ማሳረጋቸው ላይ በአሁኑ ሰዓት የኢትዮጵያ ጉዳይ ከቁጥጥር ውጪ የወጣ ነው፣ ህገወጥ ተግባራትና ውድመቶች አስፈሪ ወደ ሆነ ደረጃ ተሸጋግሯል በሚል ያሰሙትን ንግግር ስለ ሀገራቸው የሚገዳቸው የወደዱት አይደለም። በህዋት ግጭት መላ ኢትዮጵያ እየታመሰች አድርጎ የሚያቀርብ እጅግ የተጋነነ አገላለጥ ሆኖ ታይቶናል ብለዋል። ጉቴሬሽ ይህንን መግለጫ በሰጡ በሰዓታት ልዩነት ውስጥ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ከቁጥጥር ውጪ የወጣ ነገር የለም፣ ከቁጥጥር ውጪ ወጣ የሚባለው ጦርነቱ ወደ ሌሎች ክልሎች ሲስፋፋ ነው፣ ከዚያ ይልቅ እንደውም እሳቱን እያጠፋንና እየተቆጣጠር ነው ነው፣ በቀጣይ ደግሞ እርዳታና መሰረታዊ አገልግሎት በክልሉ ይጀምራል ሲሉ ለጉቴሬሽ መግለጫ ምላሽ የሚሆን ሐሳባቸውን በትዊተር ገጻቸው ላይ አስነብበዋል።